ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን፣ ከፕራይም ሚዲያ የፕራይም ዜና ቆይታ ተጀመረ። በቅድሚያም ዋና ዋናዎቹ፣ በከተማ ደረጃ የተሰጠው የአቅም ግንባታ መድረክ የፓርቲ ሳቢዎችንና ስነ ምግባር ማዕከል በማድረግ አንገብጋቢ ችግሮችን ከመፍታት አንጻር የህዝብ አገልጋይነት ስሜትን ማላበስ የሚያስችል መሆኑ ተገለጸ። አሸባሪ ህወሓት ቆቦና ጭናን ተቆጣጥሮ በቆየባቸው ጊዜያት ከፍተኛ የጦር ወንጀሎች መፈጸሙን የአምነስቲ ኢንተርናሽናል ሪፖርት አረጋገጠ። በአማራ ክልል በአሸባሪ ህወሓት ወረራ ከኦሮሚያና ቤንሻንጉል ጉምዝ ክልሎች የተፈናቀሉ ወገኖችን ጨምሮ 11.6 ሚሊዮን ሰዎች የዕለት ደራሽ ድጋፍ እንደሚያስፈልጋቸው የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን አመላከተ። ሩሲያ ዩክሬን ድንበር አቅራቢያ አሰማርታ ከነበረው ጦር መካከል የተወሰነውን ወደ ኋላ መልሻለሁ ስትል መግለጿም ተሰምቷል። ከዜናዎቹ ጋር አለም ሰገድ አበበ። ወደ ቀዳሚ ጉዳያችን እናልፋለን። በኢትዮጵያ ያልሰከነው የፖለቲካ አውድ ለህግ አስከባሪዎችና ለፍትህ ተቋማት ከባድ ፈተና ሆኖባቸዋል ሲል የፍትህ ሚኒስትሩ ዶክተር ጎዴውን ጢሞቴዎስ ተናገሩ። የፍትህ ሚኒስትሩ ይህን ያሉት በአዳማ እየተካሄደ በሚገኘው የፌዴራልና የክልል ጠቅላይ አቃቤ ህግና የጋራ መድረክ ላይ ስለመሆኑም ተሰምቷል። ኢትዮጵያ በበርካታ ችግሮች እየተፈተነች ቢሆንም የተጀመረውን ሀገራዊ የእድገት ጉዞ ስኬታማ ለማድረግ የፍትህ ተቋማት ሚና ጉልህ ነውም ተብሏል። እንደ ሀገር ወጥነቱን የጠበቀና ጥራት ያለው የፍትህ ስርዓት እንዲኖር ለማድረግም ተገማች፣ ተቀራራቢና ቀልጣፋ የህግ ውሳኔዎች ሊተላለፉ ይገባል መባሉን የዘገበው የፋና ብሮድካስቲንግ ኮርፖሬት ዘገባ ነው። በከተማ ደረጃ የተሰጠው የአቅም ግንባታ መድረክ የፓርቲ ሳቢዎችንና ስነ ምግባር ማዕከል በማድረግ አንገብጋቢ ችግሮችን ከመፍታት አንጻር የህዝብ አገልጋይነት ስሜትን መላበስ የሚያስችል መሆኑ ተገለጸ። በወረዳና በታችኛው የፓርቲ መዋቅር ላሉ አመራርና አባላት በተሰጠው የአቅም ግንባታ መድረክ ለተነሱ ሀሳቦች በከተማው ከፍተኛ አመራሮች ማብራሪያና የቀጣይ ስራ አቅጣጫም ተሰጥቷል። በከተማ ደረጃ የተጀመረው መመረጥ ተለውጦ ሀገርን ለመለወጥ በሚል ሰነድ ዙሪያ በተዘጋጀው የአቅም ግንባታ መድረክ እስከ ወረዳ ላሉ አመራርና ለበታችኛው የፓርቲ መዋቅር አመራርና አባላት ባለፉት ቀናት ሲሰጥም ቆይቷል። በመድረኩ ላይ ለተነሱ ጥያቄዎችና ሀሳቦች ዙሪያ ዛሬ የከተማው ከፍተኛ አመራሮች በቪዲዮ ኮንፈረንስ አማካኝነት ማብራሪያና የቀጣይ የተግባር አቅጣጫ ስምሪትም ሰጥተዋል። በቀጣይ ለሚኖሩ ተልእኮዎች በብቃትና በጥራት መወጣት በሚያስችል መልኩ ዝግጁ እንዲሆን ለማስቻል የተዘጋጀ የአቅም ግንባታ መድረክ እንደሆነም ነው የተገለጸው። አመራሩና አባሉ ሀገራዊ አንድነት ተጠናክሮ እንዲቀጥል ከማድረግ አንጻር በግንባር ቀደምነት የበኩሉን ድርሻ እንዲወጣ የሚያስችል አቅጣጫ መቀመጡን ከከተማው ብልጽግና ፓርቲ የተገኘ መረጃም ያመለክታል። በአሜሪካ ኮንግረስ አባላት የቀረበው የኤችአር 6600 ረቂቅ ህግ ኮሚሽን ከመንግስታቱ ድርጅት ከፍተኛ የሰብአዊ መብቶች ኮሚሽን ጽህፈት ቤት ጋር በጣምራ የጀመረውን የሰብአዊ መብት ጥሰት ምርመራ ላይ አሉታዊ ተጽዕኖ እንደሚያሳድር የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዳንኤል በቀለ አመላከቱ። ቢቂ ሰቦቃ በስፋት ተመልክቶታል። ኮሚሽነር ዶክተር ዳንኤል በቀለ በሰሜኑ የኢትዮጵያ ክፍል ከተከሰተው ጦርነት ጋር ተያይዘው በተፈጸመ ሰብአዊ መብት ጥሰቶች ላይ ኮሚሽኑ ከተባበሩት መንግስታት ድርጅት ጋር በመሆን ሰፊ ምርመራ እንዳደረገና እያደረገ እንደሚገኝ ገልጸዋል። ይህን መሰረት አድርጎ ከሁሉም ወገኖች ተጠያቂነት ስርዓት እንዲሰፍን እንቅስቃሴ እያደረገ ባለበት ወቅት በአሜሪካ ውስን የኮንግረስ አባላት የኢትዮጵያን ጥቅም የሚጎዳው ኤችአር 6600 ረቂቅ ህግ መዘጋጀት ሂደቱ ላይ ከፍተኛ አሉታዊ ተጽዕኖ ስለሚኖረው ጉዳዩ እንደገና ሊጤን ይገባል ብለዋል። በኢትዮጵያ የሰብአዊ መብት አያያዝ በተወሰነ መልኩ መሻሻል ቢያሳይም ከቅርብ ጊዜ ወዲህ በጦርነቱና በመሰል ውስብስብ የፖለቲካ ችግሮች የሰብአዊ መብት ጥሰቶች ተበራክተዋል ያሉት ዶክተር ዳንኤል በተለይ በአማራና በአፋር ክልሎች ከፍተኛ የሰብአዊ መብት ጥሰቶች መፈጸማቸውን ተናግረዋል። ጉዳዩን በገለልተኛነት መርምሮ የተጠያቂነት ስርዓትን ለማስፈን በአሜሪካ ኮንግረስ አባላት የቀረበው የኤችአር 6600 ረቂቅ ህግ በህዝቡ ዘንድ ተገቢ መረጃ እንዳይገኝ እንቅፋት ይሆናል ያሉት ኮሚሽነሩ በሰብአዊ መብት ጥሰቶች ከለላ የሚደረግ የፖለቲካ ወታደራዊና ኢኮኖሚያዊ የማዕቀብ ሀሳብ የያዘው ረቂቅ ህግ በተለይ ሴቶችና ህጻናትን ክፉኛ ይጎዳል። ይህም ለኢትዮጵያ አዎንታዊ መፍትሄ እንደማያመጣም አስገንዝበዋል። የተፈጠረ ችግር ቢኖርም ጉዳዩን በሚመለከታቸው የአገሪቱ ተቋማት መታየት ሲገባው በኢትዮጵያ ጉዳይ በቀጥታ ጣልቃ ለመግባት የሚደረግ ጥረት ሌላ ቀውስን የሚያመጣ መሆኑን ኮሚሽነሩ ተናግረዋል። አሁን በኮንግረስ አባላት የቀረበው ረቂቅ ህግ
ኢትዮጵያ የፈረመቻቸውን የዓለም አቀፍ ህጎች መር ያልተከተለ የጣልቃ ገብነት ጫና እና የሰብአዊ መብት ህጎችን የሚጥስ ነው ብለዋል። ይህ ሲባል በሰብአዊ መብት አያያዝ ጉዳይ አገራት አይመለከታቸውም ማለት እንዳልሆነም ተናግረዋል። በአሜሪካ ኮንግረስ አባላት የቀረበው የኤችአር 6600 ረቂቅ ህግ ከዚህ በፊት በኢራን፣ በሱዳንና በኩባ ላይ ተጥሎ እንደነበር ያስታወሱት ኮሚሽነር ዶክተር ዳንኤል በእነዚህ አገሮች ያስከተለው ሁለንተናዊ ቀውስ በቀላል የሚታይ እንዳልሆነም ጠቁመዋል። የኢትዮጵያ መንግስት በጦርነቱ ምክንያት የተፈጸሙ የመብት ጥሰቶች በተመለከተ ኮሚሽኑ ከተባበሩት መንግስታት ድርጅት ጋር ባደረገው ምርመራ ያስቀመጣቸውን ምክረ ሀሳቦቹን ተቀብሎ የተጠያቂነት ስርዓት ለማስፈን እንቅስቃሴ ላይ ባለበት ወቅት ማዕቀብ እንዲጣል ማሰብ የወደፊቱን የተጠያቂነት ስርዓትንም ሆነ የመረጃ አሰባሰብ ሂደቱ ላይ ጫና ያሳድራልም ብለዋል። ኮሚሽኑ በተጨባጭ በመሬት ላይ ያለውን እውነታ ለዓለም አቀፍ ማህበረሰብ የመግለጽ ስራ ቀደም ሲል እንደጀመረ ሁሉ አሁንም በሰማያዊ መብት ዙሪያ ለሚሰሩት አካላት ጫናውን የማሳወቅ ስራ እንደሚሰራም ጠቁመዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያን በተመለከተ በአሜሪካን የኮንግረስ አባላት የተዘጋጀው ኤችአር 6600 ረቂቅ ህግ የኢትዮጵያን ነባራዊ ሁኔታ ከግምት ውስጥ ያላስገባ መሆኑን ገልጸዋል። በተመሳሳይ በአሜሪካ የሚኖሩ የተለያዩ የኢትዮጵያውያን አደረጃጀቶችና የዲያስፖራ አባላት ረቂቅ ውሳኔ ሀሳቡ ኢትዮጵያ ለሰላም የዘረጋችውን እጅ ከግንዛቤ ያላስገባ እንደሆነም እየተቹት ይገኛል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። አሸባሪ ህወሓት ቆቦና ጭናንን ተቆጣጥሮ በቆየባቸው ጊዜያት ከፍተኛ የጦር ወንጀሎች መፈጸሙን የአምነስቲ ኢንተርናሽናል ሪፖርት አመላከተ። የሽብር ቡድኑ በሐምሌና ነሐሴ ወራት በአካባቢው የጸጥታ ኃይሎች ደርሶበት የነበረውን ሽንፈት ለመቀበል መሳሪያ ያልታጠቁ በርካታ ዜጎችን መግደሉንና እድሜያቸው ከ14 ዓመት ጀምሮ ያሉ ሴቶችንም በጅምላ መድፈሩን ሪፖርቱ አመላክቷል። አምነስቲ ያነጋግራቸው የአይን እማኞች በርካታ የቆቦ ነዋሪዎች በቡድኑ ግፍ መገደላቸውን ሲመሰክሩ አምነስቲ የሳተላይት ምስልን ተጠቅሞ በመረመራቸው የቅዱስ ጊዮርጊስና ቅዱስ ሚካኤል አብያተ ክርስቲያናትም እነዚህን ግድያዎች የሚያመላክቱ አዳዲስ መቃብሮች መገኘታቸውም ተሰምቷል። የአሜሪካ ዓለም አቀፍ የልማት ኤጀንሲ USAID በኢትዮጵያ በተከሰተው ድርቅ ጉዳት ለደረሰባቸው ዜጎች የሚውል ከ39 ሚሊዮን ዶላር በላይ የሚያወጣ የሰብአዊ ድጋፍ ማድረጉን አስታወቀ። የሰብአዊ እርዳታው በድርቅ ለተጎዱ ከ1.6 ሚሊዮን በላይ ለሚሆኑ ሰዎች የምግብ ድጋፍ ለመስጠት ያለመ እንደሆነም ነው የተነገረው። ኤጀንሲው በድረገጹ ባወጣው መግለጫ የሰብአዊ እርዳታው ተጨማሪ ድጋፍ መሆኑን ገልጾ ሌሎች ግብረሰናይ አጋሮችም በአገሪቱ በድርቁ ምክንያት የተፈጠረውን አሳሳቢ ፍላጎት ጉት ምላሽ ለመስጠት ድጋፋቸውን እንዲጨምሩም ጠይቋል። ግጭትን ለመከላከልና ለመቀነስ የሃይማኖት ተቋማት ወይም መመሪያዎች ሚና በሚል ርዕሰ ጉዳይ የሃይማኖት ተቋማት ጉባኤ ውይይት እየተካሄደ ይገኛል። ውይይቱ የሃይማኖት ተቋማት መሪዎች አሁን ስላለው የሀገሪቱ ወቅታዊ ሁኔታ የጋራ መግባባት ላይ እንዲደርሱ ያለመ መሆኑም ነው የተገለጸው። በመድረኩ ከጋራ እሴቶቻችን ያፈነገጡ ተግባራት እንዳይፈጸሙ አንድነታችንና አብሮነታችንን መጠበቅ አስፈላጊ ነውም ተብሏል። ውይይቱ ዛሬን ጨምሮ ለሁለት ቀናት የሚቆይ የሚሆናል። ፓርቲዎች ጠቅላላ ጉባኤ በማከናወንና አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግ እንዲያስገቡ የኢትዮጵያ ብሔራዊ ምርጫ ቦርድ አሳሰበ። ምርጫ ቦርድ ህዳር 23 ቀን 2014 ከፓርቲዎች ጋር ባደረገው ምክክር በአዋጅ ቁጥር 1162 ህዝባር 11 እና በመምሪያ ቁጥር 3/2011 መሰረት ከስድስተኛው ሀገራዊ ምርጫ መጠናቀቅ በኋላ ጠቅላላ ጉባኤ እንዳይካሄዱና የሰነድ ማሻሻያ እንዲያደርጉ የተገለጸላቸው ፓርቲዎች የሚጠበቅባቸውን አጠናቀው ባለማቅረባቸው የአስቸኳይ ጊዜ አዋጅ በተነሳ በአንድ ወር ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑና ለቦርዱ እንዲያስገቡ መወሰኑን በምክክሩ ወቅትም ለፓርቲዎች መገለጹን አስታውሷል። በዚህም የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑን ተከትሎ ከስር ስማቸው የተዘረዘሩ ፓርቲዎች ጠቅላላ ጉባኤውን በማከናወን እንዲሁም አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግ እንዲያስገቡ ምርጫ ቦርድም አሳስበዋል። አገራዊ ፓርቲዎችም የኦሮሞ ነጻነት ንቅናቄ፣ የኢትዮጵያ ነጻነት ፓርቲ፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ፣ ነጻነትና እኩልነት ፓርቲ፣ የኦሮሞ ፌዴራላዊ ኮንግረስ፣ አዲስ ትውልድ ፓርቲ፣ የመላው የኢትዮጵያ አንድነት ድርጅት፣ የኦጋዴን ብሔራዊ ነጻነት ግንባር፣ ብልጽግና ፓርቲ፣ የኢትዮጵያ ህዝባዊ አብዮታዊ ፓርቲ፣ የኦሮሞ ነጻነት ግንባር፣ ህብር ኢትዮጵያ ዲሞክራሲያዊ ፓርቲና የአማራ ብሔራዊ ንቅናቄም ናቸው። በተጨማሪም ክልላዊ ፓርቲዎች የሲዳማ አርነት ንቅናቄ፣ ካፋ አረንጓዴ ፓርቲ፣ የጋምቤላ
حزب نصانت نکنند که مچو دموکراسی پارتی هداسی پارتی یتگرای دموکراسی پارتی یا فارسبوش فتای دموکراسی پارتی یا مارا دموکراسی حال نکنند که بورو دموکراتی پارتی آرنه تگرای ل دموکراسی لوالوینت یارگو بابیرای دموکراسی نکنند که موناچون یا ایتالیا مرچابورد ماست اوقات. به آمارا کلل با شباری هوات ور رانا کورومیان نبینشانگول گومز کلل لچه تفنگل وگنوشن چمرو اصران دنه تب سدست میلین سوچ یه لط دراش دگافنده میاسفلگاچو یه کلل وادگا مکلا کرنا مگو باستنا کمشن املاکت لنزیو دگافی میشوزه گو چه کللو منگست یه فدرال منگست دیاس فوراو یا همانو تکاماتنا گبرسن نایدر جوتو چیل تکوارت دگافنده در گوم تتیجی گنوش مکاکل ابزاری چو و دمنوره چو مملا ساختم تملا اکتول. بزیم با مراکل کسیمین نه دو ولو سمن شوا رومو بیر سمن نه واجهم را بیرای زون باتا کلای اند نتب آرات میلین سوچ کمنوره چو تفنگلو میکویت هاشون یه ایزیازه گفتم مسایل. کرومیان بین شنگول گمز کللوش کدام مسیل تفنگلو و د آمارکل لکبو زتای متوشیس و گنوش اسکاهون و دک ادمو منوره چو یال تملا سونا چوم تبلوال. لنزیزه گوش یه میدر رگو دگفت تا نخرون دیگه تلم تریسلام کربو فانا برودکاستینگ کورپریزک بول. کبرات نه کبران تملک هست چاشن کپرای میڈیا آنهم زینا پرایم دکه تلیکینیال آن دمو حالا ما کفزین آشن و دنانت ندرسندن. روسیا یوکرین دنبرگر بیا سمارت کنه برود اور مکاکل یه تو سنه و دو حالا ملشالو بطلم. پریزیدنت بایدن گن روسیا یوکرین لطور تیچلاله چه میلو سگات اندایل مهونم تسمتوال. پریزیدنت بایدن یه روسیا وررا یه مگات امدلو اندالنو کالوم بحالا وررا اون تکتلو لیمت ایمی چلو سبای کاؤس کفتنگ علیهون اندامی چلو ماساس بوال. امریکانچ امرو مرابوین روسیا به یوکرین دنبرا قرابه که اندمتو همساشیو بلای و تا دروچن اسمار تالش یلو میکنیلو. یه روسیا مکلاک رابالات یه توسنوتن مانگس ها کساچون مالش شگوم. بایدن گن یه الترگاگت امسینوم تنگروال. انده بی بی سی زگبا کنه بایدن یه روسیا و تدروچ اکبا بولکو موتاتا چو ملکام نگر بیهونم یه سلمانو گن مرگاگچا یه لنگم سیلو من نگرا چوم تسمتوان. بمچارشم. یا هندراسو یک ارمو پریزیدنت وان اولاندو هرناندز که عدد زج ازگار به تازه به کار به باچو کس مکنیت به گوده ترسر موالا چوت سما. یونایتر ستیت یک ارمو پریزیدنت که اگر اندایو تو بمارک تلال فوندی ستات کتا یکچ کس هاتات پوالا پولیس وانا کتا موها تگوس گال پا وده میگنیو منورا بیتا چوم تسمار توال. یه سر مازجا که تا باچو بحالام یک ارمو پریزیدنت به منورا بیتا چو بمگوید جا چون لپولیس مسته تا چوم تاو گوال. هرناندز بکاتینا تاسرو که منورا بیتا چو سی وستدوم تای توال. هرناندز اسکن دارو پینا کداتر اسکولت شاسرار درس خوندراسن به تکلی منسترنت ممراتا چومی تا بگل. کبراتنا کبران تملک های چاشن که پرای میڈیا لیلتوی از ناچو زیناوچ یه تکتا تلاچو تنی مسئله بر که زیناوچو بار خانم سگیر ابو بکویی تادر گیلو گریه یه پرای میڈیا پروگراموچ بودن نانتم رساچو نیگه تلالو